አክብሮታዊ ሰላምታችን በእያላችሁበት ይድረስ ብለናል። ውድ የኖህ ሚዲያ ቤተሰቦቻችን እንደምን አላችሁ? ኖህ ሚዲያ በዛሬ ዝግጅቱ በሚከተሉት አበይት ርዕሰ ጉዳዮች ዙሪያ መረጃዎችን ወደ እናንተ ለማድረስ ዝግጅቱን አጠናቆ በቻናሉ ሞገር ላይ ተገኝቷል። መረጃዎቻችንን ላይክ፣ ኮሜንት እና ሼር እያደረጋችሁ አብራችሁ እንድትቆዩ፣ ለኖህ ሚዲያ ቤተሰብ አዲስ ከሆናችሁ ደግሞ ሰብስክራይብ የሚለውን በመጫንና የደወል ምልክቱን በመንካት ብቻ በሚዲያችን የሚተላለፉ ትኩስና ወቅታዊ መረጃዎችን እንዲሁም ሌሎች እጅግ አዝናኝና አስተማሪ ፕሮግራሞችን በፍጥነት ማግኘት እንደምትችሉ ለመጠቆም እንወዳለን። ዩናይትድ ስቴትስ በሺዎች የሚቆጠሩ ተገድለውበታል፣ ከሁለት ሚሊዮን በላይ ተፈናቅለውበታል በተባለው የኢትዮጵያው ትግራይ ክልል ግጭት በተፈጸመው ከፍተኛ የሰብአዊ መብት ጥሰት ተሳትፈዋል በሚል በተከሰሱት የኤርትራ ባለስልጣን ላይ ማዕቀብ መጣሏን አስታውቃለች። የዩናይትድ ስቴትስ የገንዘብ ሚኒስቴር ዛሬ ባወጣው መግለጫ የኤርትራን መከላከያ ሰራዊት የጦር ኃይሎች አዛዥ ፊሊፖስ ወልደማርያምን በጅምላ ፍጅት፣ በጾታ ጥቃት እንዲሁም ሰላማዊ ዜጎችን በመንገድ ላይ ሆን ብለው እንዲገደሉ በማድረጋቸውና በሌሎች የሰብአዊ መብት ጥሰቶች በመክሰስ በጥቁር መዝገብ እንዲመዘገቡ ያደረገ መሆኑን አስታውቋል። የዩናይትድ ስቴትስ ገንዘብ ሚኒስቴር የውጭ ዞታና ንብረቶች ቁጥጥር ዳይሬክተር አንድሪያ ጋኪ ባወጡት መግለጫ የዛሬው እርምጃ ዩናይትድ ስቴትስ ለእንዲህ አይነት አስነዋሪ ድርጊት ተጠያቂ በሆኑና ግጭቱ እንዲባባስ በማድረግ ኢትዮጵያን ወደ ሰቆቃ እንዲያመሩ ያደረጉ ወገኖችን ዋጋ ለማስከፈል ያላትን ቁርጠኝነት ያሳያል ብለዋል። ጋኪ በመግለጫቸው ኤርትራ በአስቸኳይና በዘላቂነት ኃይሎቿን ከኢትዮጵያ እንድታስወጣ ሁሉም ወገኖች የተኩስ አቁም አድርገው መነጋገር እንዲጀምሩና የሰብአዊ መብት ጥሰቱ እንዲቆም እናሳስባለን ብለዋል። የዩናይትድ ስቴትስ የኤርትራ ሰራዊት ትግራይ ለቆ እንዲወጣ በተደጋጋሚ ስታስታውቅ መቆየቷም ተመልክቷል። ይህ በእንዲህ እንዳለ ኢትዮጵያ ውስጥ ተፈጽመዋል ከተባሉ የሰብአዊ መብት ጥሰቶች ጋር በተያያዘ ዩናይትድ ስቴትስ በኤርትራ የመከላከያ ኃይሎች ጠቅላይ ኤታ ማጆር ሹም ጀነራል ፊሊፖስ ወልደዮሐንስ ላይ ማዕቀብ መጣሏን የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ዛሬ ባወጡት መግለጫ አሳውቀዋል። ማዕቀቡ በጀነራል ፊሊፖስ ላይ የተጣለው የዩናይትድ ስቴትስ የከበዱ የሰብአዊ መብቶች ረገጣዎች በሙስና በዓለም ዙሪያ ተጠያቂ ናቸው የምትላቸውን ሰዎች በምትፈርጅበት ማግኔትስኪ የተጠያቂነት ሕግ በሚባለው ድንጋጌ መሰረት መሆኑን የውጭ ጉዳይ ሚኒስቴር አመልክቷል። በሌላ በኩል ግን ይህን የዩናይትድ ስቴትስን እርምጃ ተቀባይነት የሌለው ሲል የኤርትራ መንግስት ኮንኗል። የኤርትራ መንግስት ደብዳቤውም ሆነ የደብዳቤው መንፈስ ፈጽሞ መሰረተ ቢስና ኤርትራን ለማሸማቀቅ የታሰበ ነው ሲል የጠራው ሲሆን እንደማይቀበለውም አስታውቋል። ህወሓት ጦርነቱን እንዲያቆም ከአፋርና ከአማራ አካባቢዎች እንዲወጣና እንዲደራደር ዩናይትድ ስቴትስ እንደምታሳስብ የዩናይትድ ስቴትስ ዓለም አቀፍ ልማት ኤጀንሲ ዋና አስተዳዳሪ ሰማንታ ፓውል አስታወቁ። የፌዴራሉ መንግስት በሽብር የፈረጀው ህወሓት ታጣቂዎች ሰሞኑን አማራ ክልል ውስጥ በተካሄዱ ውጊያዎች ወደ 14,000 የፌዴራልና የአማራ ክልል ተዋጊ ኃይል ደምስሰናል ሲሉ፣ የመከላከያ ሰራዊቱ በበኩሉ በሰሜን ወሎ ግንባር ተሰልፎ የነበረውን የህወሓት ኃይል መምታቱንና አካባቢዎችን መቆጣጠሩን አስታውቋል። ከመቀሌ፣ ከአዲስ አበባና ከዋሽንግተን ዲሲ የተገኙትን መረጃዎች ኤደን ገረመው አቀናጅታ ታቀርባለች። የኢትዮጵያ መንግስት በሽብርተኛነት በፈረጀው ህወሓት የሚመሩትና ራሳቸውን የትግራይ መከላከያ ኃይል ብለው የሚጠሩት ታጣቂዎች ዘመቻ ንጋት ሲሉ የጠሩትን ዘመቻ ለማስተጓጎል በሁለት አውድ የተሰለፈን ከፍተኛ የሆነ የኢትዮጵያ መከላከያ ሰራዊትና የአማራ ክልል ኃይሎችን ደመሰስን ሲሉ ትላንት መግለጫ አውጥቷል። የመቀሌው ዘጋቢያችን ሙጌታ ጽባሃ ባደረሰን ዘገባ መሰረት ውጊያው ከነሐሴ 13 እስከ ትላንት በስቲያ ነሐሴ 15 2013 ዓ.ም እኩለ ሌሊት ድረስ መካሄዱንና በደሴ በኩል ወልገጤና ዳሸናና ሐሙሲት የተሰማሩ 6 ክፍለ ጦር ሰራዊቶችና 11,000 ልዩ ኃይል በቆረጣ ወደ ደብረ ታቦር ያቀና የህወሓት ተዋጊዎችን ለማጥቃት ሲሞክር መደምሰሱን ታጣቂዎቹ ማዕከላዊ እዝ ከሚሉት አካል ባወጣው መግለጫ ተናግሯል። በተጨማሪም ይኸው መግለጫ በወልዲያና መርሳ መስመር ስሪንቃ በተሰኙ አካባቢ 3,000 የሚሆኑ የሪፐብሊካን ኃይሎችና 1 ብርጌድ ኮማንዶ ኃይል ተደምስሷል፣ የቀረውም ተበትኗል እንደሚል ሙልጌታ ዘግቧል። በሌላ በኩል የኢትዮጵያ መከላከያ ሰራዊትና የአማራ ክልል ልዩ ኃይል የህወሓት ኃይሎችን በመደምሰስ ቦታዎቹን መቆጣጠራቸውን ያስታወቁ ሲሆን የኢትዮጵያ መከላከያ ሰራዊት ነሐሴ 14 2013 ዓ.ም በፌስቡክ ገጹ ላይ ባወጣው መግለጫ በጻድቃን ገብረትንሳኤ
ዘመቻ የሚመራውን የህወሓት ኃይል በሰሜን ወሎ ግንባር ላይ መምታቱንና በጋሸና መቄት ሙጃና በነፋስ ሞጃ አካባቢዎችም ከባድ ትግል እያደረገ እንደሚገኝ አስታውቋል። በተጨማሪም መግለጫው ከጋሸና እስከ ዋድላ እንዲሁም ላሊበላ መስመር ላይ ያሉ አሸባሪ ሲሉ የጠሩትን ኃይል መደምሰሳቸውንም አስታውቋል። ይበንዲ እንዳለ የዩናይትድ ስቴትስ ዓለም አቀፍ ልማት ኤጀንሲ USAID አስተዳዳሪ ሳማንታ ፓወር ትላንት ባወጣቸው ትዊቶች ኤጀንሲያቸው በህወሓት ጥቃት ከቤታቸው ለመፈናቀል በተገደዱባቸው የአፋርና የአማራ አካባቢዎች በግጭት ለተጎዱ 136,000 በላይ ሰዎች ምግብ ማድረስ መጀመሩን አስታውቋል። አስተዳዳሪዋ አያይዘውም ህወሓት ጦርነቱን እንዲያቆም ከአፋርና ከአማራ አካባቢዎች እንዲወጣና እንዲደራደር ዩናይትድ ስቴትስ ማሳሰቧን ትቀጥላለች። የህወሓት የጥቃት ዘመቻ የሚያደርገው ነገር ቢኖር ጦርነቱንና የኢትዮጵያን ህዝብ መከራ ማራዘም ብቻ ነው ብሏል። አይደን ገረመው ከዋሽንግተን ዲሲ። ኢትዮጵያ የራስዋን የማህበራዊ መገናኛ አውታሮች መጠቀሚያ መድረክ ያደረጀች መሆኑን የሀገሪቱ የኢንፎርሜሽን መረብ ደህንነት ኤጀንሲ ዛሬ አስተወቀ። ኤጀንሲው እንዳለው ሀገሪቱ የምትታደራጀው የማህበራዊ መገናኛ ዘዴዎች አውታር መድረክ ዓለም አቀፍ ግንኙነትን የሚገታ አይደለም። በቅዱ መሰረት ፌስቡክ፣ ትዊተር፣ ዋትስአፕ እና ዙም የተባሉ የመገናኛ አውታሮች በአገር በቀል መገናኛ መድረኮች ይተካሉ መባሉን የኤጀንሲው ዋና ዳይሬክተር ሹመቴ ግዛውን ጠቅሶ ሮይተርስ የዜና ወኪል ዘግቧል። ፌስቡክ ስለ ኢትዮጵያ ትክክለኛ መረጃ የሚያስተላልፉ ልጥፎችንና የገጽ ባለቤቶችን እያስወገደ ነው ሲሉም የኤጀንሲው ዋና ዳይሬክተር ከሰዋል። እንደ ዜናው ታሩ ኢትዮጵያ ስለያዘችው አዲስ ቅዷና በፌስቡክ ላይ ለቀረበው ክስ የተጠየቁት በፌስቡክ የአፍሪካ ቃል አቀባይ በጉዳዩ ላይ ወዲያው መልስ ከመስጠት ተቆጥበዋል። ነገር ግን ፌስቡክ ባለፈው የሰኔ ወር በኢትዮጵያ ሀገራዊ ምርጫ ከመደረጉ ጥቂት ቀናት አስቀድሞ የሀገሪቱ ቴሌኮሙኒኬሽንና በየነ መረቦችን የሚቆጣጠረው የኢንፎርሜሽን መረብ ደህንነት ኤጀንሲ ጋር ግንኙነት እንዳላቸው የሚጠረጠሩና በሐሰተኛ ማንነት የተከፈቱ ያላቸው ገጾች ማስወገዱን አስታውቆ ነበር። የትዊተርና የዙም ቃል አቀባዮችም በጉዳዩ ላይ መልስ አልሰጡም። የኤጀንሲው ዋና ዳይሬክተር ሹመቴ ግዛው ኢትዮጵያ ቴክኖሎጂውን አበልጽጋ የምታጠናቀቅበትን የጊዜ ሰሌዳም ሆነ የፋይናንስን ምንጭ ከመናገር ተቆጥበዋል። ነገር ግን ቴክኖሎጂውን በሀገር በቀል ሙያተኞች ለማበልጸግ እየተሰራ መሆኑን ነው የተናገሩት። የሰብአዊ መብት ተሟጋች ድርጅቶች የኢትዮጵያ መንግስት ባለፈው ጉርጉረሳዊ ዓመት ፌስቡክና ዋትሳፕን ጨምሮ የማህበራዊ መገናኛ አውታሮችን ያለበቂ ምክንያት ዘግቷል ሲሉ መውቀሳቸው ይታወሳል። መንግስት በወቅቱ ከድርጅቶቹ ለቀረበለት ክስ የሰጠው ምላሽ አልነበረም። በሰሜን በምስራቅና ምዕራብ አማራ አካባቢዎች በሚካሄደው ጦርነት ምክንያት በሰሜን ወሎ ዞን በዋግምራ ብሔረሰብ አካባቢዎች የግብርና ስራ መስተጓጎሉን የአማራ ክልል ግብርና ቢሮ አስታወቀ። የቢሮው ኃላፊ ዶክተር መለሰ መኮንን ሰሞኑን በሰጡት መግለጫ በክልሉ 4.25 ሚሊዮን ሄክታር ማሳ ለዘር የተዘጋጀ ቢሆንም በጦርነቱ ምክንያት እቅዱን ማሳካት አልተቻለም ብለዋል። ህልውና ስጋቱ የተጋረጠው የዘር ወቅታችን ላይ ሐምሌ ላይ የሚዘሩ የስንዴ፣ የጤፍ የመሳሰሉትን መዝራት ተግዳሮት የፈጠረበት ሁኔታ ነው ያለው። 4.25 ሚሊዮን ሄክታር የታረሰና የተዘጋጀበት ሁኔታ ነበር። ነገር ግን ይህንን በሙሉ ራሱ ለመዝራት የተቸገርንበትና እስካሁን 3.83 ሚሊዮን ሄክታሩን ነው መዝራት የቻልነው። ለምሳሌ ሰሜን ወሎን ብንወስድ ካቀድነው 40%ን ብቻ ነው መዝራት የቻልነው። ዋግምራን ብንወስድ 61%ን መዝራት የቻልነው። በደቡብ ጎንደር ያው ዘግይቶ ስለሆነ የዘር ስራችንን ደቡብ ጎንደር ላይ በተሻለ የሰራንበት ሁኔታ ነው ያለው። ሰሜን ጎንደር ላይም ስንመጣ እንደዚሁ ዘር መዝራት ያልቻልንባቸው ጦርነቱ እየተካሄደባቸው ያለበት ቦታ አለ። ምርት እንዳይቀንስ ሰላም በሆኑ የክልሉ አካባቢዎችና ወረራ በተፈጸመባቸው አካባቢዎችም ከወረራ ነጻ በሆኑ ጊዜ በወቅታዊ የሆነ ዘርን በመስራት በጦርነት ምክንያት ሳይለሙ የቀሩ ማሳዎች በዘር እንዲሸፈኑ እንደሚሰራም ኃላፊው አመልክተዋል። ክቡራትና ክቡራን የኖህ ሚዲያ ቤተሰቦቻችን ስትከታተሉ የቆያችሁት የዕለቱን አበይት የኖህ ሚዲያ መረጃዎች ነበር። መረጃዎቻችንን እየተከታተላችሁ እስከ መጨረሻ ድረስ አብራችሁን ስለዘለቃችሁ የከበረ ምስጋናችንን በማቅረብ የምንሰናበታችሁ በሌሎች መረጃዎች ዳግም እንደምንገናኝ በመጠቆም ነው። እስከዛው ግን ሰላም ሁሉ በያላችሁበት እንዲሆን ተመኘን። ሰላም።